السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أولا ይህንን እድል ስለሰጣችሁኝ የአሊፍ ሬዲዮ አዘጋጆችን በአላህ ስብሓናሁ ወተዓላ ስም ላመሰግናችሁ እወዳለሁ። በመቀጠልም የዛሬው ደርሳችን የሚሆነው መግፊረቱላሂ ፊ ረመዳን ፊ ሻህሪ ረመዳን የአላህ እዝነት ወይም ምህረት በረመዳን የሚል ይሆናል ፕሮግራማችን። እንግዲህ የአላህን እዝነት ወይም መግፊራ ምህረት እንዴት በዚህ ወር ማግኘት እንችላለን የሚለውን ስናይ ሶስት ሐዲሶችን ለማየት እንሞክራለን። የመጀመሪያው የአላህ ምህረት የሚገኘው በዚህ ወር ቀኑን በጾም በማሳለፍ ነው። ለዚህም ነቢያችን አለይሂ ሰላቱ ወሰላም መን ሳመ ረመዳነ ኢማናን ወህቲሳበን ጉፊራ ለሁ ማ ተቀደመ ሚን ዘንቢ። የረመዳንን ወር የጾመ ሰው ኢማናን አምኖበትና ወህቲሳባን ሚንዳውን ከአላህ ሱብሃነሁ ወተዓላ ዘንድ አገኛለሁ ብለው የጾመ ሰው ጉፊራ ለሁ ማ ተቀደመ ሚን ዘንቢ፣ ከዚህ በፊት የሰራቸው ወንጀሎች በአጠቃላይ ይማሩለታል ብለው ነቢዩ አለይሂ ሰላቱ ወሰላም በዚህ ሐዲሳቸው አስተላልፈውልናል። የመጀመሪያው የአላህን መግፊራ የሚያስገኘው በዚህ ወር ወሩን በጾም ማሳለፍ ነው። ቀጥሎም የአላህን መግፊራ ወይም ምህረት በዚህ ወር የሚያስገኝ ነገር ቢኖር የተራዊህ ሰላት መስገድ። ይህ የተራዊህ ሰላት ጥብቅ ወይም የተወደደ ሱና ቢሆንም በውስጡ ግን የአላህን ምህረት የሚያስገኝ ስለሆነ ሊያመልጠን አይገባም። ምክንያቱም በወር አንድ ጊዜ የሚመጣ በሌላ ጊዜ የማይገኝ ልዩ የረመዳን ስጦታ ስለሆነ ይህንን የተራዊህ ሰላት ልንሰግድ ይገባል። ለዚህም ነቢያችን አለይሂ ሰላቱ ወሰላም من قام رمضان ايمانا واحتسابا غفر له ما تقدم من ذنبه برمضان ور الله ادرسوت يتراويح صلاتن يسجد سو ايمانا امنوبتنا واحتسابا من داون ويم اجرون كالله سبحانه وتعالى زنداغنيالو بلو حسبو يهنن صلات يسجد سو يتراويح صلاتن غفر له ما تقدم من ذنبه ከዚህ በፊት የሰራቸው ወንጀሎች በአጠቃላይ አላህ ሱብሃነሁ ወተዓላ ምህረት ያደርግለታል ብለዋል ነብያችን አለይሂ ሰላቱ ወሰላም። እና ሁለተኛው ነጥብ ቢኖር በዚህ ወር የአላህን መግፊራ የሚያስገኝ ነገር ቢኖር ይህ የተራዊ ሰላትን ጠብቀን ወይም ተጠባብቀን በጀማዓ ልንሰግድ ይገባል። በጀማዓ መስገድ ባንችል እንኳን ቤታችን ብቻችንም ሆነን ልንሰግደው የሚገባ ትልቅ የረመዳን ስጦታ ስለሆነ ሊያመልጠን አይገባም። ምናልባት ይህንን ነገር ተዘናግቶ የሚያሳልፍ ካለ በመሃላችን እኔ ወንጀል የለብኝም ንጹህ ነኝ የሚል ነፍስያው ጋር ካለ እንግዲህ ከወንጀል የጸዳው ነኝ አያስፈልገኝም የሚል ሰው ካለ ሊተኛና በሌላ ነገር ሊያሳልፈው ይችላል። ወላኪን لا يوجد معصوم بيننا كنياوس كونجل يصدى سو فصمو يلمنا يه كونجلاتن يمياصدان تلك عباده مسك سلهونه ليعملتن ايغبام الالو ثلاثنياو يا اللهن مهرت يمياسغنيو بزي وروست نبيو عليه الصلاه والسلام باستلالفولن حديث مسرت من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه بزيب رمضان وروست يا ليلة القدر لليت يوسانيت لليت الله سبحانه وتعالى بزاج لليت يا سمانيا سوست آمد كسوستور عبادة يا متاسقن يهونج لليت بزاج لليت لاي تنستو عبادة بمادرق አላህን በመማፀን ሱጁድ በማድረግ በመስገድ በዒባዳ ያሳለፈው ሰው ይችላልት ያሳለፈው ሰው غفر له ما تقدم من ذنبه ከዚህ በፊት የሰራቸው ወንጀሎች በአጠቃላይ ይማሩለታል ብለዋል ነብያችን አለይሂ ሰላቱ ወሰላም።
ስለሆነም እነኚህ ሶስት ነገሮች መግፊራ ያላህን ምህረት የሚያስገኙ ስለሆኑ በዚህ በረመዳን ወር ውስጥ ሊያመልጡን አይገባም ላለው ለማሳወስ ያህል የመጀመሪያው ቀኑን በጾም ማሳለፍ ነው። ይህ እንግዲህ ሁላችንም የምናደርገውና መሰረታዊ የረመዳን ዋነኛው ክፍል ነው። የረመዳንን ወር በጾም ያሳለፈ ወንጀሉን አላህ ሱብሃነሁ ወተዓላ ያራግፍለታል። ሌላው ሁለተኛው ወንጀላችንን የሚያስብረን ነገር የተራዊህ ሶላትን መስገድ እንዲሁም ያአላህን ሱብሃነሁ ወተዓላ ምህረትን ስለሚያስገኝ የተራዊህ ሶላት ሊያመልጠን አይገባም ላለው። ሶስተኛው እንዲሁም ያአላህን ምህረት የሚያስገኝ በዚህ ወር የሌሊተል ቀድር ሌሊት ይህች ሌሊት እንግዲህ ከ20ዎቹ በኋላ 10 አዋኺር ከረመዳን ከ20ዎቹ በኋላ የምትገኝናት በግልጽ ቀኑ ስንተኛው እንደሆነ አይታወቅም። ወላኪን ተሐረው ፊል ዊትሪ ብሏሉ ነብያችን አለይሂ ሰላቱ ወሰለም። የሌሊተል ቀድር ሌሊትን በ10 አዋኺር በጎደሎ ቁጥሮች ላይ ወይም ቀናቶች ላይ ፈልጉ ብሏሉ። እነሱም በ21ኛው በ23ኛው በ25ኛው ሌሊት በ27ኛው ሌሊትና በ29ኛው ሌሊት ላይ ፈልጉ ብሎ ነብዩ አለይሂ ሰላቱ ወሰለም አስተላልፈውልናል በሐዲሳቸው። እና በእነኚህ ሌሊቶች አላህ ይወፈቀው ሰው ኢባዳ በማድረግ አላህ እንግዲህ የሌሊተል ቀድር ሌሊት ይወፈቀው ሰው ወንጀሉ በአጠቃላይ ይማርለታል ብሏሉ ነብያችን አለይሂ ሰላቱ ወሰለም። ይህ ነገር እንግዲህ እነኚህ ኢባዳዎች ሊያመልጡን አይገባም። ነብዩ አለይሂ ሰላቱ ወሰለም ኢባዳቸውን ስናይ በረመዳን ውስጥ በቀስ በቀስ እድገት የሚያሳይ ነበር። ከመጀመሪያው ረመዳን የሁለተኛው ከሁለተኛው የሶስተኛው እያለ 10 አዋኪር ሲገባ ወጀደ ወሸደ المئዘራ በጣም ለኢባዳ ይነሳሱ ነበር። ነብዩ አለይሂ ሰላቱ ወሰለም ትጥቃቸውን አጥብቀው ለኢባዳ ይነሱ ነበር። በሰቦቻቸውንም ይከሰከሱ ነበር ኢባዳ አላህን በመገዛት ሌሊቱን በሙሉ ያሳልፉት ነበርና የኛም ኢባዳ ረመዳን እየተገባደደ ስለሆነ ኢባዳችን እየጨመረ ከፍ ይያለ ሊሄድ ይገባል ላለው جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته.